አሰላሙ አለይኩም ወራህመቱላሂ ወበረካቱ የቢላል መረጃ እሳታችን ተጀምሯል ከመረጃዎቹ ጋር ብሬያችሁ ምቆየው ሙሐመድ ንጉስ አብዱ ነኝ በቀድሚያም አረስተ ዜና በሰሜን ወሎ መርሳይ የኢማም አህመድ ኢስላሚክ ዩኒቨርሲቲ ኮሌጅ ያስቀመጠው የመሠረተ ድንጋይ የኮሌጁ ስም ካልተቀየረ የግንባታ ፍቃድ እንደማይሰት ተገለጸ ቫይረስ ርጭት ከሚገመተው በላይ እየተስፋፋ ይገኛል ፕሬዝዳንት ትራምፕ በመካከለኛው ምስራቅ ላይ ይፋ ያደረጉ ትን እቅር ተከትሎ የተቃውሞ ሰልፍ ቀጥሏል እነዚህንንና ሌሎች መረጃዎች ይዘን ቀርበናል ኢንሻላህ አብራችሁን ቆዩ በሰሜን ወሎ መርሳ የኢማም አህመድ ኢስላሚክ ዩኒቨርሲቲ ኮሌጅ ያስቀመጠው መሰረተ ድንጋ የኮሌጁ ስም ካልተቀየረ የግንባታ ፍቃድ እንደማይሰድ ተገለጸ ፈቲያኗር ተጨማሪ መረጃ አላት የኢማም አህመድ ኢስላሚክ ዩኒቨርሲቲ ኮሌጅ ስም እንዲቀይር አሊያም የክልሉ መንግስት መሰረተ ድንጋዩን እንዲያፈርሰው ና ሳይት ፕላኑ እንደሚሰርዝ ገለጸ ባሳለፍነው ሳምንት እሁድ ጥር 24 2012 በአማራ ክልላዊ መንግስት በሰሜን ወሎ ዞን ሀብሩ ወረዳ መርሳ ከተማ ላይ የኢማም አህመድ ኢስላማዊ ዩኒቨርሲቲ ግንባታ መሰረተ ድንጋይ መጣሉን መዘገባችን ይታወሳል በሰሜን ወሎ መርሳ ከተማ በታላቁ የአፍሪካ ቀንድ የ አምስተ ኛው ክፍለ ዘመን ስኬታማ መሪ በሆኑት ታላቁ ኢማም አህመድ ስም የኢስላማዊ ዩኒቨርሲቲ ኮሌጅ ለ የመገንባት ታላላቅ የሀገራችን መሻይኮች ና ዱአቶች የከተማው የመንግስት የስራ ሀላፊዎች እንዲሁም ተጋባዥ እንግዶች በተገኙበት የመሰረት ድንጋዩ ተጥሏል በእለቱ የገቢ ማሰዋሰቢያ ና የመሰረተ ድንጋይ ማስቀመጥ ፕሮግራም ተካሂዷል ይሁን እንጂ በአሁን ሰአት ከአካባቢው ነዋሪዎች በደረሰ መረጃ መሰረት ይህም በህጋዊ መንገድ ሁሉንም መስፈርቶች ና ደንቦች አሟልቶ ለግንባታ መሰረቱ የተጣለለትን የዩኒቨርሲቲ የመንግስት አካላት ኢማሙ አህመድ ብላችሁ መሰየም አትችሉም ስያሜውን ካልቀየራችሁ ቦታውን ነጥቃችኋለን በሚል ከፍተኛ ጫና ያሳደሩ መሆናቸውን ለመረዳት ተችሏል ትላንት ጥር 292012 ከጁሙአ በኋላ የወረዳው ከንቲባ አቶ በዛብህ የባህዲን ጽህፈት ቤት ኃላፊ አቶ ጀማል የከተማ አስተዳደሩ አቶ ሲራጅ የወረዳው የመስጅድ ኮሚቴ የመርሳ ከተማ መጅሊስ የከተማ አስተዳደር የቀበሌው እስልምና ጉዳዮች እንዲሁም ወጣቶች ስብሰባ ያደረጉ ሲሆን ሁለት ሀሳብ በስብሰባው ተነስቷል የመጀመሪያው ነጥብ የኢማም አህመድ ስምን መቀየር መቻል አለበት ስሙን ካልቀየራችሁ ለዩኒቨርሲቲ ተጨማሪ የማስፋፊያ ቦታ አንሰጥም የሚል አቋም ያንጸባርቋል የኢማሙ አህመድ ዩኒቨርሲቲ ኮሌጅ መሰረተ ድንጋይ ሲጣል ኡስታዝ ባህሩ ኡመር ኡስታዝ መሀመድ ፈረድ ሼህ እንድሪስ ደጋን ሌሎችም በቦታው ተገኝተው ነበር አቶ ጀዋር መሐመድ ጠባቂዎቼ ከእኔ ጋር ይቆያሉ አሉ በመንግስት ተመድበው ለረጅም ጊዜ ለጀዋር መሐመድ ጥበቃ ሲያደርጉ የነበሩ የፌዴራል ፖሊስ አባላት በእርሳቸው ፈቃድ ከእርሱ ጋር ለመቆየት መወሰናቸው ተነግሯል በቅርቡ የኦሮሞ ፌዴራሊስት ኮንግረስ በመቀላቀል ከመብት ተሟጋችነት ወደ ቀጥተኛ የፖለቲካ እንቅስቃሴ የገባው ጀዋር መሐመድ ለቢቢሲ እንደተናገረው መንግስት የመደባቸውን ጠባቂዎቹን እንደሚያነሳ እንዳሳወቀው ና ይህንም ተከትሎ ጠባቂዎቹ ከመደበኛ ስራቸው ይልቅ እኔ ጋር መቅረት መርጠዋል ብሏል የጥበቃዎ ሰላሞቹን መነሳት በተመለከተ ከፌዴራል ፖሊስ ኮማንደር ጋር መነጋገሩና አባላቱ ለስልጣን እንደሚፈለጉና ለስልጣና እንደሚፈለጉና ወደ ተቋማቸው እንዲመለሱ መጠየቁን አስመልክቶ ይህንም ተከትሎ ከፌዴራል ፖሊስ ኮሚሽን ሰው ጋር በተነጋገሩበት ጊዜ የእሱ ብቻ ሳይሆን በመንግስት ጥበቃ የተመደበላቸው ሰዎች ጠባቂዎችን ማንሳት እንደጀመሩና የእሱንም ጥበቃዎች እንደሚያነሱ እንደነገሩት ገልጿል በትናንትና ሁለት በሞት አለ ወገኖች የተደረገውን የገንዘብ ማሰባሰብ ዘመቻ በሚመለከት በስፍራው የነበረው ዘጋቢያችን ሰይድ ሙሰማ ከኢብራሂም አባተ ጋር ቆይታ አድርጓል ተከታትል ንመለስ አሰላሙ አሌይኩም የቢላል ሚዲያ ተከታታዮቻችን አሁን የምንገኘው በቢላል ስቱዲዮ ውስጥ ነው ዛሬ እንግዲህ እያወጋን የምንቆየው ከባልደረባይ ሰኢድ ሙሰማ ጋር በሞጣ ለተጎዱ ወገኖቻችን የመልሶ ማቋቋም እንዲሁም መስጅዶቻችንን መልሶ ለማስገንባት በሚደረገው የገቢ ማሰባሰብ ሂደት ያለፈው ሳምንት ጀምሮ እስከ ትናንት ጅሙዓ ድረስ የማሰባሰቡ ሂደት ቀጥሎ ውሏል ትናንት ደግሞ ቢላል ሚዲያ በባዩሽ መስጅድ በመገኘት ሁኔታውና የነበረው ድባብ ምን ይመስላል የሚለውን በሰድ ሙሰማ አማካኝነት ጎብኝታ ምን ይመስላል የሚለውን እያውጋን እንቆያለን አብራችሁ እንቆየው አሰላሙ አለይኩም ሰይድ ሙሰማ ወአለይኩም ሰላም ወራህመቱላሂ በረካቱ ኢብራሂም ትናንት እንግዲህ በባዮሽ መስጊድ በቀጥታም ለቢላል ሚዲያ ተከታታዮቻችን ስለዚህ ዘግብ ነበር እስኪ አጠቃላይ የነበረው ሂደት የነበረው ድባብ ኡስታዝ አቡኪም ኡስታዝ ኡመርም በቦታው ላይ ነበሩ እስኪ ያለውን ሁኔታ እስኪ አካፍለን እንግዲህ ትናንትና በባዮሽ መስጊድ የገቢ ማሰባሰቢያ መርሃ ገብሮ ተካሂዷል ከዛ በፊት ግን ያው የባንክ አካውንቱ ይፋ ከተደረገበት ጊዜ ጀምሮ የባዮሽ መስጊድ ጀማዎች ለሞጣ ተጎጆች እጅግ ደስ በሚል ሁኔታ በጣም በተደራጀ እኔ ያው ባዮሽ ጀማ እንደሚታወቀው ወጣቶች የሚበዙበት ጀማ ነው እኔ ትናንትና ተገኝቼ እንዳየሁት ወጣቶቹ በጣም ተደራጅተው ነው በጣም ደስ በሚል ሁኔታ ነው ሲያስተባብሩ የነበሩት ኮሚትመንታቸው በጣም ደስ ይላል ያለው ነገር በጣም ደስ ይላል ህዝቡም ያው ባዩሽ መስጊድ ከሌሎቹ በተለየ በባርሚል የሚሚል ያለፈው ሳምንት ኔም እዛ ተገኝቼ ነበር እና መጀመሪያ እኔና ሰይድም ሀምዛ ነበር አብረን በጣም ደንግጠን ነበር በርሚል ስናይ በርሚል ማለት ገንዘብ መሰብሰቢያ ይሆናል ብለ አጠብቀው ምክንያቱም በርሚል ለውሃ ለሌሎች ነበር በእንትና ግን ላይ ሌላ ነበር ውሎ ሲሰራ ዋለው በገንዘብ መሰብሰብ ነው ነበር ዋለው ትናንትና ው ኡመረም ተገኝቶ ነበር ኮሚቴ ነው የሞጣ ጉዳይ ማለት ኮሚቴ ነው እና እንደ አጋጣሚ ላወራው እንተስል እኔ ከዚህ በፊት አለ በርሜልን ማቀው ለውሃ እንጂ ለብር አደለ በወላይ እንደዚህ አይነት ነገር ገጥሞኛ ያቅም በጣም ይሄ ለእኔ ታሪክ ነው ነው ያለው እና በዚሁ አጋጣሚ የባዩሽ ጀማዎች ሊመሰገኑ ይገባል መላው የኢትዮጵያ ህዝብ ለሞጣ ተጎጆች እያደረገ ያለው ድጋፍ በጣም ደስ ይላል በባዮሽ መስጅድ ብቻ አይደለም ትናንትና የተካሄደው መርሀ ገብሩ እንዲሁ በተለያዩ አካባቢዎች በኢትዮጵያ በኒን መስጅድንም ጨምሮ አንዋር መስጅድንም ጨምሮ እንዲሁ በአለም አቀፍ ደረጃም ነበረ የገቢ ማሰባሰቢያ መርሀ ገብሩ ተካሂደዋል እና ያው እኔ የተገኘሁት ባዮሽ መስጅድ ነበር የባዮች ጀማአ ስብናላ በጣም ነው የገረመኝ በቃ አንድነታቸው በበርሜል ይዞ እየመጡ ነሺዳም እየነሸዱ ነው የሚመጡት ምንድነው አንድነን ምናም የምትለዋል ነሺዳ እሷን ሲነሺዱ ነው የመጡት በበርሜል ይዞ ሲገቡ አላሁ አክበር ምናምን እያለ ሰው ያለው ነገር በጣም ደስ ይላል ያው እና አቡበክር አህመድም ተገኝቶ ነበር አቡኪ ጠንከር ያለ ንግግር አድርጓለ ማው ማው አንድ መሆን እንዳለበት እስኪ እሱን ነገር እንደውም አጠቃላይ ፓራፍሬዝ አድርገ እስኪ ሀሳቡንም ለቢላል ሚዲያ ተመልካቾቻችን ለቀነዋል የበለጠ ደግሞ እስኪ በአንተ እይታ ምን ይመስላል እስኪ ኡስታዝ አቡኪን አጠቃላይ ሀሳብ አጣዳ ከዛ በፊት እኛ ሰንደርስ ኡስታዝ የመስጂድ ኡስታዝ ነበር ደዋ ሲያደርጉ የነበሩት ከገባን ከጥቂት ሰዓት በኋላ አቡኪ መጡ ያው አቡኪ እንግዲህ ለኡማው ትልቅ መልእክት ነው ያስተላለፉት ማለት ከዚህ በፊት የነበረውን የእስልምና እስልምናና ኢትዮጵያ በሚል ነው ያወሩት ኢትዮጵያ ውስጥ እስልምና በጣም እንደተጨቆነና የተለያዩ ግፎችን ሲያስተናግጥ እንደነበረ ነው ያነሱት እና ያንን ነገር እኛ ማስቀረት መቻል አለብን በሙጣ የተፈጸመውን ነገርን በማንሳት አሁን ህዝቡ እያደረገ ያለውን ነገር በጣም እንዳስደስታቸው ነው የገለጹት ከዛ በፊት አቡኪ እንትን ነበሩ ቤተ ነበር ሳምንት ሲያስተባብሩ የነበሩት እዛም ተገናኝተን እንደ አጋጣሚ አውርቼው ነበር ከዚሁማ ትልቅ ነገር ጠብቃለው ነው ያሉት በቃ ትልቅ ተስፋ እንዳለው ያሳየበት አጋጣሚ ነው ነው ያሉት ማለት እስካሁን ያለው በተለይ በዚህ ክስተት አለ ከዚህ ከጥር ሁለት ጀምሮ ከመውጣው ክስተት በኋላ የኢትዮጵያ ሙስሊም ያለው አንድነት የፈጠረውን ስብጥር ወደፊት ትልቅ ነገር እንዲያደርግ ያደርጋል ብዬ ጠብቃለሁ አሉ በዚህ ሁኔታ እንዲቀጥል ነው ለኡማም ጥሪ ያቀረቡት ከዚሁ ጋር አያይዞ አንድ የተፈጠረ ታሪክ ለአንዲት ሴት ብሎ ማለት ነው ትልቅ ጦርን ያዘመተን አንድ ንጉሥ አንስተው ሲያወሩ አጠገቢ የነበረው ሰውዬ አለቀሰ በጣም ነው ማለት በቃ ልብ የሚነካ ነው እስልምና በዚህ ደረጃ ነው ለወንድሙ የሚቆረቆረው ለአንዲት ሴት ነው እንግዲህ አሞሪያ ውስጥ ስለታሰረች ሴት ማለት ነው አንድ ንጉስ ጦር አዝምቶ ያችን ሴት አድኗት ለአንቺ ስንል መጣን ከተማ ውስጥ ገብቶ እሷን ፈልጎ ካገኛት በኋላ ያችን ነገር ሲናገር አጠገቢ የነበረው ወንድም ስቅስቅ ብሎ ነው ያለቀሰው ያ ማለት እማችን አንድ ሲሆን ነው የሚያምርበት አንድ እንሁን ነው የነበረው አንድምታ ትናንትና ያንንን ደግሞ የባዩሽ ጀማዎች በተከከለ አሳይቷል በየነ ተክበር አሳይተዋል። ማቁት ሀገር ነው እንግዲህ ሞጣ ማለት ያገናኘን እስልምና ነው በእስልምና ስለተገናኘን ነው ይህንን ሁሉ ነገር ያደረጉ ያሉት ላኢላህ ናት እኛ የምታስተሳሰረን እና በዚህ ተሳስረን ያለውን ነገር ያለው አንድነት ያለው ነገር እውነት በኔም በኩል ነው ማለት ይህ ነገር መቀጠል አለበት እንደዚህ አይነት ነገር ሲፈጠር ብቻ አይደለም አንድነታችንን ማሳየት ያለብን ወደፊትም ተጠናክሮ ብዙ ነገር ኡስታዝ ዑመር ያነሱት ነገር አለ ለእነዚህ ሰዎች ዛሬ ያደረግነው ድጋፍ ዛሬ ብቻ አይደለም ትናንትና ከዚህ በፊትም ጥር 22 ያደረግነው ድጋፍ በየአመቱ እንደዚህ አይነት ነገር ብናደርግ እሳቸው ያወሩት ነው እንግዲህ ትላልቅ ትላልቅ ዩኒቨርሲቲዎችን መገንባት እንችላለን ነው ያሉት በእውነትም ማድረግ እንችላለን ኡማችንን አንድ ካደረግነው ትልቅ ነገር ማሳካት የሚችል ኡማ ነው ያለን ግን ግን አሁን ያለው ነገር ያው የሚያስመሰግን ነው የሚያስመሰግንና ተስፋ ነው በመጅሊስ በኩልም እያስተባበር ያለው እያደረገ ያለው እንደ ጀምር ነው ነው ያሉት እኔም ከዛ በፊትም ብያለው ያው ተገናኝ መጅሊሱን እመለሳለሁ ወደ መጅሊሱ ከመሄዳችን በፊት ልጆቹን አንተም ቃለመጠየቅ ስታደረግ ቪዲዮቹን ለማየት ችዬ ነበር ቃለመጠየቅ ስታደረግላቸው እኛ ሞጣ ላሉት ሙስሊሞች ብቻ አይደሉም ሞጣ ያሉትም ሙስሊሞች ብቻ ሳይሆኑ በመላው አለም ያለ ሙስሊሞች ጉዳት የኛ ጉዳት ነው የሚል መልእክት ሲያስተላልፉሲያስተላልፉ ነበር በጣም ላበላብኩ ነው ነበር በጣም እስኪ ይህ ነገር እንዴት ነበረ እስኪ አዎ የልጆቹ ቅድምም ነገር ያለው የልጆቹ ኮሚትመንታቸው እኔ አላሰብኩም በርሜል ይመጣል ብዬ ምክንያቱም ያለፈው ሳምንት ጁምአ ትልቅ ነገር ያደረጉት ህዝቡ መላውን ኢትዮጵያ ነው ያስደመሙት የባዮች ጀማዎች ማለት ነው ለእነዚህ ሰዎች ድጋፍ በማድረግ በበሬሜል እንግዲህ እኔ የተለያዩ ፖስቶችን አይቻለሁኝ ፌስቡክ አካባቢ እኛ በበርሜል ውሃ ነው የምናውቀው የባዩሽ ጀማዎች ግን ብር ሰበሰቡበት ሲሉ ነበር እና ከዛ በኋላ አግኝቼ ሳወራቸው ያለው ነገር ያለው ፍላጎታቸው ለመውጣ ሙስሊሞች ባዩዜ ይሄ ብቻም አይደለም ለእነሱ ብቻ አይደለም በያ ጊዜው ድጋፍ እንደሚያደርጉ ነው ማለት መርሃ ግብር አላቸው እንደዚህ አይነት ገቢ የሚያሰባስቡበት ከዚህም ባሻገር ለአንዲት መስጅድ ድጋፍ እንዳደረጉና እንዳሰሩ ነግሮኛል የመስጅዱ እማም ማለት ነው እና ያለው ነገር በጣም ደስ ይላል ወላ አንድነት ላይ በጣም ሲጀመር ይሄ ባጁሽ አካባቢ ባጁሽ መስጂድ አካባቢ ያሉት ኗሪዎች ወይም ነጋዴዎችም ሁሉም በጣም የተሰባጠሩ እንደሆነ ባለፈውም አክቲቪስት ፎአድ እዚህ ስቱዲዮ መጥቶ ባደረገው ቃለ ገልጾት ነበር ባጁሽ አከባቢ ያለነው ወጣቶች እንዲሁም ሁሉም እዛ ነዋሪ ሆነው ሰው አለ በጣም የተግባባና ለችግር ጊዜ ለእንደዚህ አይነት እንትኖች ቅድሚያ ቅድሚያ ቶሎ ፈጣን ምላሽ የሚሰጥ ነው አለ ለምሳሌ አለ በኩላሊት ህመም በሌላም ህመሞች በመኪና እየቀሰቀሱ ይገባል ወደዛ ወደ ባዩሽ አካባቢ ሲገቡ መጀመሪያ የምናደረገው አለ ማጣራት ነው የምንሰራው አለ እናጣራና ህጋ የሆነው እውነት የዛ ህመምተኛ ከሆነ ካወቅን አለ በቃ በጣም በሚገርም ሁኔታ ነው አለ አንድ ሰው ያስተባብራል አስተባብሮ የሆነ ሰው ሰብስቦ የሆነ ብር ገቢ ያደርጋል ለዛ ሰው አለና ይሄ ማስተባበሩ ስራና አንደኞች ናቸው በእውነቱ በዚ አጋጣሚ ቢላል ሚዲያም ያመሰግናቸው የተረዳሁት ይህንኑ ነው እነሱ ጋር ያለው ነገር የሆነ ቤዝ እንዳለው ይታያል ማለት ጥሉ ስብጥር እንዳላቸውን የሚያሳየው የሆነ ኮሚትመንት በቀ መለ የተደራጀ ነገር እንዳላቸው በአንዴ እንደዚህ አይነት ስብጥርን ሊመጣ የሚችል ነገር አይደለም ይህ መስጂድ አንድነት ለሌላውም መስጊድ ለሌላውም ህዝብለዛም ነው ትኩረት ያደረገ ነው ትኩረት ያደረግ እኛ አሪያ መሆን የሚችል ነገር ነው ያሳዩት ነገር በጣም ደስ የሚል ነው ኡማውን ለመደገፍ ኡማውን ለመርዳትም አሁንም አለን ነው ያሉት ቀድቤ ሳውራቸው አሁንም አለንላቸው የኢትዮጵያ ሙስሊሞች እንዲሁ ያው የሚያደርጉት ነገር ያን ነው የሚያሳየ እና ደስ ይላል እሺ አሁን ወደ መጅሊሱ ማለፍ እንችላለን መጅሊስ እንግዲህ በ በአጭር ጊዜ ውስጥ ለመውጣ ገቢ ማሰባሰቢያ ምክንያቱም ይሄ ፕሮግራም የተነደፈው ና ወደ ተግባር የተገባው በአጭር ጊዜ ውስጥ ነበር በአጭር ቀናት ውስጥ ነው ያተነድፎ ወደ ተግባር የተገባው መጅሊስ ደግሞ ይህን በሀላፊነት ወስዶ የኢትዮጵያ እስልምና ጉዳዮች ይህን በሀላፊነት ወስዶ ወደ ህዝቡ ማውረዱም የሚያስመሰግን ና እንደዚህ አይነት አመርቂ የሆነ ና ውጤታማ የሆነ ተጨባጭ የሆነ ውጤት ማስገኘት ለመቻሉ አስተዋጽኦ እስኪ ከዚህ አኳያ እንዴት ነው የነበረብህም ቅሬታም አለ ብያስባሉ አንተ ከዚ እስ ነው ያው ይታወቃል ኢትዮጵያ ውስጥ ቅርብ ጊዜ የነበረውን ነገር እናስታውሳለን ኢትዮጵያ ውስጥ ሙስሊሙ አንድነት በተለያዩ ሀይሎች ሲወዛገብ እያወዛገቡ የተለያየ ጉዳት ሲያደርሱበት ነበር ያንን ነገር ለመፍታት አሁን ያለው ሂደት በእውነቱ እንደ ተተኪ ትውልድ በጣም አስደስቶኛል ይህ የመጀመሪያ ነው እንደ እኔ ማለት ነው ውስታዝ አቡኪም ትናንትና አንስቶታል ይህ የመጀመሪያ ነው ይህ ነገር በመጅሊስን በኩል ይሁን ያው የህዝብ መሪ ናቸው እኛ ይመሩናል ብለን ያስቀመጥ ናቸው አሁን ግን ያለን ነገር በትክክል እያደረጉ ነው ብዬ ነው የማስበው ለሙጣ ሙስሊሞች ያደረጉት ነገር በአጭር ጊዜ ውስጥ የእነሱን ችግር ለመፍታት ቀርጾ ወደ ስራ የገቡት ነገር በጣም የሚያስደስት ነው ይበል የሚያሰኝ ነው አንዳንድ ሁኔታዎች እየተነሱ ነው አሁን ባንክ አካውንት ሀክ ተደረገ ምናምን የሚለውን ነገር ትናንትና ኦመር በዚህ ጉዳይ ላይ ንግግር አድርጎ ነበር የባንክ ችግር የለብንም ማለት የአካውንት ሀኪ ይደረጋል ምናም የሚለው ነገር ከዛ ስጋት ሙሉ በሙሉ እንድትወጡ ነው የተጠበቀ ነው ምንም እንደዚህ አይነት ስጋት የተጋረጠበት ነገር የለም ነው ያለው ባዩሽ መስጅድ ደግሞ ሌላው ትላንትና የታዘብኩት ታሪካዊ የሆነችን ሰዓት አይቻለውን እዛ በተገኘሁበት ሰዓት ታሪካዊ ሰዓት ነው ምላት የግርግዳ ወይስ የእጅ ሰዓት ነው የእጅ ሰዓት ናት የጥበብ ውጤት ናት አንድ ወጣት የግርግዳ ላይ የግርግዳ በነጭ መደብ ላይ ያለች ነች እና ሞጣ ተብሎ የተጻፈባት ሰዓት ናት እና እንዴት እቺ ነገር ልታደርግ ምን አነሳሳህ ነው ያልኩት ማለት ከዛ ሰራት ልጁ አዘጋጅቶ ያመጣት ማለት ነው ሰው በሚችለው ነው የሚደግፈው አሁን ያየነውም ኢትዮጵያ ውስጥ ያንን ነው ሰው በቻለው ነው ቀለበት እያወጡ ምንም ያሌላቸው ማለት ነው መረዳት የሚገባቸው ሰዎች ናቸው አሁን ለሞጣ ሙስሊሞች እየረዱ ያሉት ሰው በሚችለው አቅም አምስት ብር ሰጥተው እኔ የሆነ ቦታ ነው ያየሁት አምስት ብር ሰጥቼ አብዮት ምናምን እያለ የሚገልጻት አምስት ብር አለች ሰው ሁሉ በቻለው አቅም ነው እያደረገ ያለው ልጁ ያን እኔ በምስሉ ነው የጥበብ ሰው ነኝ የእጅ ስራ ነው የሚሰራው እንደዚህ አይነት ጥበብ ነው ለሞጣ ሙስሊሞች አበረከትኩኝ እቺ ታሪክ እምነት አለ ሁሉም ሰው አሁን ገዝቶ የሚወስዳትም ሰው ታሪክን ያስታውስባታል ሞጣ የምትለዋን ታሪክ ያስታውስባታል እኔም በቻልኮት ሙስሊሞች ድጋፍ ለማድረግ በማሰብ ነው ያመጣሁት እና በመጨረሻ ያስተላለፈው መልእክት በጣም ደስ የሚል ነው እማችን አንድነት ይፈልጋል ነው ያለኝ እንደዚህ አይነት ክስተት ሲፈጠር ብቻ አይደለም አንድነታችንን አጠናክረን ደግሞ እነዚህ ጸም ይጭሩ ለፖለቲካ ሽፋንም ሊሆን የሚችለው እኛ ኢትዮጵያውያን ይተውን ያለኝ እኛ ተዋደን ተከባብረን በዚች ሀገር አንድ ሆነን ኖረናል ይህንን አንድነታችንን ባይፈታተኑ እንደ ህዝብ አንድ ሰው ጉዳት ሲደርስበት ሁሉም ሊያዘን ይገባል ማለት ያው ሙስሊም ነው ልጁ ግን ሙስሊሞች ብቻ አይደለም እኔ ማንም ሰው ላይ እንደዚህ አይነት ነገር እንዲደርስ አልፈልግም ነው ጥሰቱም እነዚህ ለፖለቲካ ፍጆታ የሚያውሉትን ነገር በዚሁ አጋጣሚ ያቁሙልን እኛ እንደ ህዝብ ተከባብረን ተቻችለን ኖረናል ይህንንም አስጠብቀን መቀጠል እንፈልጋለን ያለ የቢላል ሚዲያ ተከታታዮቻችን በዚሁ አጋጣሚ እንደውም ለቢላል ሚዲያ ተከታታዮቻችን መግለጽ ያለብን እኛ ከሌ ከሌ ይህን ጥፋት አጥፍቶ አላደለም እያጠፉት አካሎችን በዚሁ አጋጣሚ ለህግ መቅረብ መቻል አለባቸው ሙስሊሙ አሁን አዋቶ ይሄ እያሰባሰበ ያለውም ገቢ እንደው ብድር ነው በዚ አጋጣሚ ማስተላለፍ ያለብን እንደ ብድር ነው እንጂ ካሳውን ይህ የክልሉ መንግስት ወይም አስተዳደር ይህን ሽፋን መስጠት መቻል አለበት ለተጎዱትም ካሳ መስጠት መቻል አለበት የስነ ልቦና እንደገና ከነበሩበት አሁን ከተጎዱበት ካሉበት እንደገና እንዲወጡ በጣም ትልቅ እገዛ ያስፈልጋቸዋል ብሮ ማሰባሰቡ ብቻ አይደለም ስለዚህ ለዚህ ደግሞ ትልቁን ሀላፊነት መውሰድ ያለበት የአካባቢው ክርስቲያኑም ሙስሊሙም ያለው ማህበረሰብ የከተማ አስተዳደርም ጭምር ነው ይሄ ነው በ ለማያያዝም ደግሞ ግልጽ ለማድረግ በገቢ ማሰባሰቡ ሂደት ውስጥ በተለያየ ሶሻል ሚዲያዎች ላይ የተለቀቁ የብር መጠኖች አሉ ያ ስህተቶች ናቸው እስካሁን የብሩ መጠን ይፋ አልሆነም ይፋ በሚሆንበት ጊዜ ቢላል ሚዲያም ከስር ከስር ተከታትሎ ወደ እናንተ ተመልካቹ ምናደርስ ይሆናል በዚሁ አጋጣሚ ለመግለጽ ያህል ነው እሺ እና ወደ ባዩ ስንመለስ ና ለባዩስ ጀማዎች ሞጣን ሊጎበኙም ፍቃድ ተሰጥቷቸዋል የጀማው ዑመር ነው ያሉት እኔ አመቻቻ አለው ነው ያሉት ልክ እንደ ሀጂ ይሄዳሉ ወደዛ እዛ ጋር ያለው ነገር ስላስደሰተው ነው በጣም እንዳስደሰተው ነው የምታዩ እና ለሞጣ ሞጣን ለመጎብኘት ያለውን ያለውና ባህራዊት ሁኔታ እንድታዩ ሁኔታዎችን እናመቻቻለን ነው ያለው በመጨረሻም ያው መልእክት አስተላልፈዋለውም ነው ምንም በቃ ይሄ ድርድር ያሌለበት ነገር ቅድም ያልከሆን ነው አንድነታችንን አጠናክረን በባዮች ያየ ነውን ተሞክሮ ሁሉም ዘንድ ጋር ልናደርስ የሚገባ ነው ነው ያለው ይሄንን እንግዲህ በዚሁ አጋጣሚ ቢላል ሚዲያ ተመልካቾቻችን የቢላል ሚዲያ ተመልካቾቻችን ዛሬ እንግዲህ ከባልደረባዬ ወንድሜ ሰኢድ ሙሰማ ጋር በባዩስ መስጅድ መነሻችን አድርገን አጠቃላይ የገቢ ማሰባሰቡ ሂደት ምን ይመስላል የሚለው በባሽ የነበረውን አይተናል የባዩሽ አካባቢ ወጣቶች ደግሞ ኮኮብ ተብለዋል በቦታውም ላይ ኮኮብ ሲባሉ ተገልጸዋል እኛም ለዛሬ ቢላል ሚዲያ በሁሉም ባዩሽ የነበረውን በሌሎችም በጣም የሚያበረታታ ነበር በሙስሊሙ ያደረገው ተሳትፎ በእውነቱ በጣም ደስ የሚል ነበር ቡና ፊዋ ቡና ማፍሊዋ ንቃ ያለኝ ነው ብላ እስከ መስጠት የደረሰችበት እንደነበረ የሚታያል ይሄ ደግሞ የእኛ ሙስሊሞች መገለጫ ነው ኢስላም ሰላም ነው ለዛሬ በዚህ ነበር በሌላ ጊዜ በሌሎች ፕሮግራም እንገናኛለን አሰላሙ አሌይኩም ወረመቱላ ወበረካቱ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ቴሌቪዥን ቀርበው ለቀረበላቸው ጥያቄዎች መልስ ሰጥተዋል ፕሬዝዳንቱ በሀገራቸውና በኢትዮጵያ መካከል የተጀመረውና ለአንድ ዓመት ተኩል የዘለቀው ግንኙነት መልካም ጅምር እንደሆነ አመላክተው የተከናወነ ብዙ ስራ አለ ግን አለመኖሩ ገልጸዋል ላለፉት 20 ዓመታት በኤርትራና በኢትዮጵያ መካከል የተፈጠረው የደንበር ግጭት ዋነኛ መነሻው ከውጭ ኃይሎችና በ ያ ዓመቱ ወቅት ስልጣን ላይ የነበረው በህወሀት የተፈጠረ ችግር እንደሆነ ተናግረዋል ፕሬዚዳንቱ አገላለጽ አገላለጽ ላለፉት 27 አመታት ኢትዮጵያን ይመራ የነበረው የህወሃት መንግስት አሁንም ድረስ ዶክተር አብይ ስልጣን ከተረከቡበት እሳት ጀምረው በኢትዮጵያና ኤርትራ መካከል ባልጀርሱ ስምነት መሰረት ድንበሩ እንደሚሰመርና ሰላምን መተግበር እንዳለበት ቃል ከገቡበት ጊዜ ጀምሮ የዋ ድርጅት ይህንን ለማደናቀፍ እየሰራ መሆኑን በመጥቀስ በኢትዮጵያ ና በኤርትራ የተጀመረውን ሰላም ወደ ሌላ ደረጃ እንዳይቀጥል እንደ ትልቅ እንቅፋት እንደሆነ የገለጹት በባምቢሲ ወረዳ ማንነታቸው ያልታወቁ አካላት የጦር መሳሪያ ለመዝረፍ ሙከራ ማድረጋቸው ተገልጿል ኢብራሂም አባተ ተጨማሪ መረጃ አለው በባምባ ወረዳ ማንነታቸው ያልታወቁ አካላት የጦር መሳሪያ ለመዝረፍ ሙከራ ማድረጋቸው ተገለጸ በቤኒሻንጉል ጉሙዝ ክልል ወረዳ ወረዳ ሰሞኑን ማንነታቸው ያልታወቁ አካላት ቦሽማ ቀርኪኪ ቀበሌ ገብተው ከቀበሌ አመራሮች ና ከሚሊሻ አካላት ጋር የጦር መሳሪያ ለመዝረፍ ሙከራ ማድረጋቸው ተገለጸ ከሚሊሻ አካላት የጦር መሳሪያ ለመዝረፍ ሙከራ ማድረጋቸው ተገለጸ የወረዳው ዋና አስተዳዳሪ አቶ አብዱላሂ መሐመድ ጉዳዩን አስመልክተው እንደገለጹት ባለፈው ጦር 25 አውግስት 2012 ማንነታቸው ያልታወቁ አካላት በወረዳው ቦሽ ማቀርኪኪ ቀበሌ ገብተው እንደነበር ተናግረዋል ከነዚህ አካላት በዚሁ ቀን ከጧቱ አንድ ሰዓት አካባቢ ወደ ቀበሌው ሲገቡ የተደራጀ መረጃ ይዘው እንደነበር ያስታወሱት አስተዳዳሪው ከቀበሌ አመራሮች ና ከሚሊሻ አካላት የጦር መሳሪያ ለመዝረፍ የተለያዩ አስገዳጅ ሙከራ ማድረጋቸው ነው የገለጹት በዚህም በቀበሌው አስተዳዳሪ ላይ ድብደባ መፈጸማቸውን የሚናገሩት አቶ አብዱላሂ በአስተዳዳሪው ላይ መጠነኛ አካል ጉዳት ያደረሱ ሲሆን ህክምና አግኝተው በጥሩ ጤንነት ላይ እንደሚገኙም አመልክተው ከዚህ ውጭ ምንም አይነት ጉዳት አለመድረሱን የሚናገዱት አቶ አብዱላሂ ሰዎች ታፍነው ተወስደዋል ከፍተኛ ጉዳት የደረሰባቸው የህብረተሰብ ክፍሎች አሉ የሚል የሚናፈሰው መረጃ መሰረት የሌለው መሆኑን ሊታወቅ እንደሚገባም አስገንዝበዋል ችግሩ ከተፈጠረበት ጊዜ ጀምሮ የክልሉ ጸጥታ አካላት ና በየደረጃው የሚገኙ አመራሮች በቦታው በመገኘት እየተሰራ ያለው ህብረተሰቡን የማወያየትና የማረጋጋት ስራ ተጠናክሮ መቀጠሉንም ጠቁመዋል በቀበሌው አሁን ሰላማዊ ሁኔታ መኖሩንም አክለው ገልጸዋል በአካባቢው በተለይም የመሬት ወረራ ሥራና መሰል ሌሎች ህገ ወጥ በመኖራቸው መንግሥት በቀጣይ በዚሁ ላይ ትኩረት ሰጥቶ እንዲሰራ ከህብረተሰቡ ጥያቄ መነሳቱን የጠቀሱት አቶ አብዱላሂ ወረዳው ችግሩን ለመፍታት ትኩረት ሰጥቶ ይሰራል ብለዋል ከተፈጠረው ክስተት ጋር በተያያዘ ሲገለጹ የነበሩት ህብረተሰቡን የሚያደናግሩ መሰረት የሌላቸው መረጃዎች ሊታረሙ ይገባል የሚሉት ዋና አስተዳዳሪው አሁንም ህዝቡ ተረጋግቶ እንዳይኖር የሚፈልጉ አካላት በመኖራቸው ህብረተሰቡ እነዚህን አካላት በመታገል ረገድ ከመንግስት ጎን መቆም ይጠበቅበታል ሲሉ ማሳሰባቸውን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያመላክታል ከኮሮና ቫይረስ ጋር ተያይዞ ወደ ቻይና የሚያደርገውን ጉዞ እንዲያቆም ግፊት እየተደረገበት ያለው የኢትዮጵያ አየር መንገድ ከባለፈው ሮብ ጀምሮ ወደ ኤዥያ አፍሪካ ና መካከለኛው ምስራቅ ለሚበሩ ለካፒቴኖች ና የበረራ አስተናጋጆች የሰርጂካል ጭንብ እንዲያጠልቁ ነገር ግን ትናንት አር መልሶ ባወጣው ማስታወቂያ የሰርጂካል ጭንብሉ መጋዝን ውስጥ በቂ ክምቼት ስለሌለ ቻይና ለሚበሩ የካቢን ክሪው አባላቱ ብቻ እንደሚሰጥና መደበኛው አፍ መደበኛው አፍ ላይ የሚደረገው ጭንብል ግን ህንድ ጃፓን ሲንጋፖር ፊሊፒንስ ለሚበሩ የካቢንክሪው ክሪው አባላት ስራ ላይ ሲሰማሩ እንዲያደርጉ አዟል የአሜሪካው ፕሬዚዳንት ትራምፕ በቀረበባቸው ክስ ላይ መስክረውብኛል ያሏቸው ሁለት ከፍተኛ ባለስልጣናት አባረሩ ትራምፕ ስልጣናቸውን ያለአግባብ በመጠቀምና የምክር ቤቱን ስራ በማደናቀፍ ክስ ቀርቦባቸው ጉዳያቸው በምክር ቤት ከታየ በኋላ ነጻ መባላቸው ይታወሳል ፕሬዚዳንቱ በዚህ ሂደት ምስክር በመሆን ስሜን አጥፍተዋል ያሏቸው ሁለት ከፍተኛ ባለስልጣናት ክስ አሰናብተዋል በዚህም በአውሮፓ ህብረት የአሜሪካ አምባሳደር ጎርደን ሰንደርላንድ ና በጸጥታው ምክር ቤት የዩክሬን ጉዳይ የሚከታተሉትን ሌትናን ኮሎኔል አሌክሳንደር ቬንድማንን ከዋይት ሀውስ እንዲወጡ ትእዛዝም ሰጥተዋቸዋል የቢልና ሜልዳ ጌትስ ስለኮሮና ቫይረስ መድኃኒት ምርመራና ህክምና የሚውል መቶ ሚሊዮን ዶላር ለገሰ ኡመር ተማም ተጨማሪ መረጃ አለው ቢል ና ፋውንዴሽን ለኮሮና ቫይረስ ህክምና የሚውል መቶ ሚሊዮን የአሜሪካ ዶላር ለግሷል ፋውንዴሽኑ ድጋፉን ያደረገው የዓለም ጤና ድርጅት የኮሮና ቫይረስን ሆረንሽኝ ለመከላከል ለሚደረገው ጥረት የ675 ሚሊዮን የአሜሪካ ዶላር ከዓለም አቀፉ ህብረተሰብ ርብርብ ድጋፍ መጠየቁን ተከትሎ ነው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የቫይረሱ ስርጭት በከፍተኛ ሁኔታ እያደገ መሆኑንና እስካሁን እስከ 35000 ሰዎች በላይ መጠቃታቸውን ገልጸዋል ከዚህ ጋር ተያይዞ ከቻይና ውጪ በቫይረሱ የተጠቁ በተወሰጠና ኬዞች ብቻ መኖራቸው የበሽታውን ስርጭት ለመቆጣጠር እድሉ መኖሩን ጠቅሰዋል በድጋፉ መልክ የሚገኘው ገንዘብ በዋናነት ችግሩ በተከሰተባቸው ሀገራት ያለውን የህክምና ሁኔታ ለማሻሻል እንደሚውልም ድርጅቱ ያስታወቀው ሰሞኑን በቻይና ተከስቶ በተለያዩ ሀገራትም ጭምር የተሰራጨው የኮሮና ቫይረስ ወረሽኝ እስካሁን ከ750 የሚሆኑ ሰዎችን ህይወት የቀጠፈ ሲሆን ከ35000 በላይ ሰዎች ላይ ደግሞ ቫይረሱ መገኘቱ ተጠቅሷል ፕሬዚዳንት ትራምፕ በመካከለኛው ምስራቅ ላይ ይፋ ያደረጉት እቅድ ተከትሎ የተቃውሞ ሰልፍ ቀጥሏል መሐመድ ሚፍታ ተጨማሪ መረጃ አለው የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ የእስራኤልንና የፍልስጤምን ጠብ ለማስወገድ የምዕት አመቱ ውል ያሉት እቅድ የገጠመው ተቃውሞ እንደቀጠለ ነው እቅዱ ባለፈው ሳምንት ይፋ ሲሆን የአደባባይ ሰልፍ የጀመሩት ፍልስጤሞችና ደጋፊዎቻቸው ዛሬም ለተቃውሞ ተሰልፈዋል ዮርዳኖስ ርዕሰ ከተማ ኦማን ውስጥ አደባባይ የወጡት የከተማይቱ ነዋሪዎች የዩናይትድ የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕን እርምጃው ግዘዋል የእስላማዊ ምግባር ግንባር የተባለው ድርጅት ዋና ጸሐፊ ሙራድ አልአዳይላ እንዳሉት የዮርዳኖስ ህዝብ እቅዱ ስኪሰረዝ ድረስ በአደባባይ መቃወሙን አያቆምም ትናንት የዮርዳኖስ ህዝብ የሚጥለው ከባድ ዝናብ ሳይበግረው አደባባይ የወጣው ይህን እቅድ እንደማይቀበለው ወይም እቅዱ ስጥ ከሚሰረዝ ድረስ ዝም እንደማይል ያለንን የማይናወጥ አቋም ለማረጋገጥ ነው ብሏል እቅዱና ከቅዱ በስተጀርባ ያሉ ወገኖች በሙሉ እስኪወድቁ ድረስ የዮርዳኖስ ህዝብ የሚያደርገውን የአደባባይ ተቃውሞ አያቋርጥም በቅዱ ሰበብ በፍልስጤሞችና በእስራኤል ጦር መካከል ትናንት እንዳዲስ በተቀሰቀሰው ግጭት ሶስት ፍልስጤማውያን ተገድለዋል ከተገደሉት አንዱ የፍልስጤም ራስ ገዝ መስ ከተገደሉት አንዱ ራስ ገዝ መስተዳድር ፖሊስ ባልደረባ ነበር 12 የእስራኤል ወታደሮች በመኪና ተገጭተው አንድ ሌላ ወታደር ደግሞ በጥይት ተመቶ ቆስለዋል የቅዱ አርቃቂና የፕሬዝዳንት ትራምፕ አማች ኩሽነር ስለ ቅዱ ዝርዝር ይዘት ትናንት ለተባበሩት መንግስታት የጸጥታው ምክር ቤት አባላት አስረድተዋል የዩናይትድ ስቴትስ ና የፍልስጤም ባለስልጣናት የገጠሙት መወጋገዝም እንደቀጠለ ነው የፌስቡክ የትዊተርእና ና የኢንስታግራም ማህበራዊ ድረገጾች አውር ማይን በተባለ የመረጃ ሰርሳሪዎች ጥቃት ተፈጸመባቸው ሀይደር መሐመድ ሴት ተጨማሪ መረጃ አለው በአሁኑ ሰዓት አብዛኛው የዓለማችን ህዝቦች በብዛት የሚጠቀሙባቸው ማህበራዊ ድረገጾች የሆኑት ፌስቡክ ትዊተር ና ኢንስታግራም በትናንትና ለት አርብ ቀን በመረጃ ሰርሳሪዎች ጥቃት እንደተፈጸመባቸው ተነገረ አውርማይን የተባለው ቡድን የፌስቡክ ና የሜሴንጀር የኢንስታግራም ና የትብትር ገጾች ላይ ፌስቡክ ራሱ ተሰብሮ ይገባበታል በማለት ጽሁፍ አስፍሮም ነበረ የበይነመር መረጃ ሰርሳሪ ቡድኑ እንዳለው በፌስቡክ ላይ የሰነዘረው ጥቃት በኢንተርኔት ላይ ያለን ለጥቃት ተገላጭነት ለማሳየት የተደረገ ሙከራ ነው በፍረኞቹ ላይ ወላይም ቡድኑ ተመሳሳይ ድርጊት በአሜሪካን እግር ኳስ ቡድኖች ገጾች ላይም ፈጽሞ ነበረ ቡድኑ በፌስቡክ የትዩርክ ገጽ ላይ ሰላም ማይኖች ነን ፌስቡክ በደህንነት አስተማማኝነት ከትዊተር የተሻለ ቢሆንም ከመሰበ ረአ በሚል መልእክት አስፍሯል በተጨማሪም ፌስቡክ ና ሜሴንጀር ኢንስታግራም ላይ ያላቸው ገጾች በመጥለፍ ቡድኑ የራሱን አርማ ለጥፎባቸውም ነበረ ትዊተር እንዳረጋገጠው ድርጊቱ በሶስተኛ ወገን አማካኝነት የተከሰተ መሆኑ ጠቅሶ ችግሩ ማጋጠሙን እንደታወቀ አካውንቶቹ እንዲዘጉ መደረጉን ገልጿል አውርማይን ቀደም ባለው ጊዜ በትልልቅ ተቋማትና በታዋቂ ግለሰቦች አካውንቶች ላይ ቀደም ባለው ጊዜ በትልልቅ ተቋማትና በታዋቂ ግለሰቦች አካውንቶች ላይም ጥቃት በመፈጸም የሚታወቅ መቀመጫውን ዱባይ ውስጥ እንደሆነ የሚነገርለት የባይነ መረብ ሰርሳሪ ቡድን ነው ከዚህ በፊት የትዊተር መስራች የሆኑት ጃክ ዶርሲን የጉግል ስራ አስፈጻሚ ሱንዳር ፒቻይን እንዲሁም ከተቋማት ደግሞ የሚዲያ ተቋማት የሆኑትን ኢንፍሊክስን ና ኢኤስፒኤንን የማህበራዊ ሚዲያ አካውንት ቡድኑ ለአጭር ጊዜ ሰብሮ ለመግባት ችሎም ነበረ ቡድኑ እንደሚለው የሚፈጽማቸው ጥቃት የበይነ መረብ ላይ ያለውን ደካማ የደህንነት አጠባቅ ለማጋለጥ ነው ቡድኑ እንደሚለው የሚፈጽማቸው ጥቃት በበይነ መረብ ላይ ያለውን ደካማ የደህንነት አጠባበቅ ለማጋለጥ ነው ጨምሮም የጥቃቱ ሰለባዎች ደህንነታችን ለመጠበቅ የቡድን አገልግሎት እንዲጠቀሙ ያዛል አሁን ግን በሰርሳሪዎች ተሰብሮ የነበሩት የፌስቡክ ገጾች ወደ ነበሩበት መመለሳቸው ተገልጿል ውድ የቢላል መረጃ ተከታታዮቻችን የለቱ መረጃዎች እነዚህ ይመስሉ ነበር ከመረጃዎቹ ጋር አብሬያችሁ የቆየሁት ሙሐመድ ንጉስ አብዱ ነበርኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ